ሰሞኑን አንዲት የወፍ ጉዳይ ከፍተኛ መነጋገሪያ ሆኖ አይቻለውና የፒኮኳ ጉዳይ የወፍ ጉዳይ ነው። ቤተ መንግስት በር ላይ ተሰቀደች ወፍ ናት። እፍስደው ፋምን ስቴታት ኢትዮጵያ በጣም ዱቄት የሆነ ሀገር ትልቅ እንደገና ማድረግ የወፋ ሚት የሚያዘው ከእንደዚህ አይነት አስተሳሰብ ጋር ነው። የጠቅላይ ሚኒስትሩ አማካሪ ጻፉ ስላሉ ነው። ጠቅላይ ሚኒስትሩ አማካሪ እንደው ለፖለቲካ ፍጆታ ይሳቸው አማርኛ እየተተረጎመ እንጂ እሳቸው በዛ አካባቢ ላይ ይሄ ነው ምን ነው የረባ ስልጣን እንደሌላቸው ነው ምርሶም እናቀን አስማሙት። ምንም ይናክ ጠቅላይ ሚኒስትሩ እንደው አብዛኛው ጊዜ የሚተቹት በወዳጆቻቸው ሊሆን ይችላል፣ በካሚኒቲዎቻቸው ሊሆን ይችላል። ባለው እንዳለኝ መረጃ ጠቅላይ ሚኒስትሩ አይሰሙም ምክር ተብሎ ነው የሚታወቁ። ይህን እንደሚሰሙ እርግጠኛ ነኝ፣ ከኔ ጋር እንደው ተቃርኖ ውስጥ ለመግባት ካልፈለጉ በስተቀር። ስለዚህ ይሄ አሁን ጠቅላይ ሚኒስትሩ አማካሪ ነበር፣ ሁሉን ነገር ከሃይማኖት ጋር የሚሰፉ ሰው እንደው እሳቸው አሁን በዚች የገነት ወፍ ላይ ወይ በጭራው በሚያምር ወፍ ላይ አስተዋጽኦአለኝ ብለው ለማብሸቅ ካልሆነ እሳቸው አሁን ጠቅላይ ሚኒስትሩን አማክረው ወፍ ይሰራ መንፈሳዊ ናት የሚገርም ነው ታሪክ አላት ብለው እንደው ይመከሩ ይመስሉታል? ቁልጭ ያለ ሀሳቦት ነው ያስተውቁ። ምክንያቱም እኔም እርሱም እንዳለን መረጃ እኚህ ሰው የረባ ነገር ምናልባት አመት በዓሎችን ያዘጋጁ ይሆናል እንጂ በዛ አካባቢ ላይ ጠቅላይ ሚኒስትሩን ጠጋ ብለው ፒኮክ ብንስል አንበሳ ብንስል አጼውን እዚህ ብናስቀምጥ የሚል አቅም ያላቸው ሰው ናቸው። ወጥቼ ብና ካምፔን እነሱ አሁን ሪዛይን ያርግ ነው የሚሉት። ወጥተን ተናግረ ሪዛይን ቢያርግ ምን ይጠቅማል? ምን ዓለም ምን ይጠቅማል? አሁን ፕራክቲካሊ ካለንበት ሁኔታ ደብሊውኤችኦ ባር ከነ ችግሩ አሁን ጠቃሚ ድርጅት እንዴ? ቆይ አጥራቸውን ማሳመር አይችሉም እንዴ ሳቸው? ወል በመጥፎ ጊዜ ነው የመጣሁት። ዶክተር ቴዎድሮስ አዳኑም ወቀተን ሳቸው አለ እንዴ የሚሉት? አዎ